የምግብ ዋስትናን በራስ አቅም ለማረጋገጥ የግብርናውን ስራ መደገፍና ማዘመን የአንበሳውን ድርሻ የሚጫወት ነው። እንደ ሀገር ያለውን ትተን በመዲናው ያለውን የግብርና ስራን ብንመለከት መኖሩም እስከማይታወቅ ድረስ አርሶ አደሩ የተረሳ ነው። ማንኛውም በድሮ አስተራረስ ነው የምናርሰውም ሆነ የምንዘራው ምኑም በድሮ ነው። በዚህ በክልል 14 ላይ እርሻ ራሱ የለም ተብሎ ነበር የሚታሰበው። አርሶ አደር ሙሉጌታ ኃይሌ እንደሚሉት ጉልበትን አሟጦ በራስ አቅምና በጽናት የሚተገብሩት ያልዘመነ የግብርና ስራ የሚሰጠው ውጤትም የራስን ሆድ እንኳን የማይሞላ ሆኖ ይታያል። ባለፉት ጥቂት ዓመታት የዘመናት ድካማችንን የተመለከተ ትኩረት አግኝተናል የሚሉት አርሶ አደሩ በጥቂት ድካም በዓመት ሲገኝ የነበረውን የምርት መጠን በሁለትና ሶስት ወራት ማግኘት መጀመራቸውን ይገልጻሉ። አሁን ላይ ግን ግብርናም ተቋቋመልን፣ ምርጥ ዘርም ማንኛውንም በምክር እያደረጉ እንጠቀማለን። ለውጥ አለ። ይሄንኑ ይዘን ደግሞ ከተማ ግብርና የሚል አሁን ላይ መጣልን። እሱንም ተያይዘን ሙከራ አረግን። አሁን እኔ ለምሳሌ ከብቶች ማለብ ላይም እርባታ ላይም እየገባው ነው ያለሁት። ተመስገን። ወደፊት እንግዲህ ትልቅ ተስፋ አለኝ። በአመት በምናምን የምንለፋውን በሁለት ወር በሶስት ወር እየተጠጋን ነው ወደ ቢዝነሱ ማለት ነው። ለሀገር ኢኮኖሚ ጉልህ ድርሻ ያለውን የግብርናውን ዘርፍ ለማዘመን መንግስት ባስቀመጠው አቅጣጫ መሰረት የአዲስ አበባ ከተማ አስተዳደርም ዘርፈ ብዙ ስራዎችን እየሰራ ይገኛል። ዛሬ ደግሞ በከተማዋ የሚገኘውን የግብርና ስራ ለመደገፍ የግብርና ግብዓቶችን ድጋፍ አድርጓል። አርሶ አደር ሙሉጌታ ደግሞ ይህን ድጋፍ ካገኙት ውስጥ አንዱ ናቸው። ከሁሉም በላይ እግዚአብሔር ለዚህ ቀን እንኳን አደረሰን፣ እንኳን በአይኔ አየው ነው የምለው። ምክንያቱም በፊት የዚህ አካባቢ አርሶ አደር ህይወቱ እንኳን እንዳለ አይቆጠርም። ጨርሱን እርሻ የለም ነበር የተባል ነው። ዛሬ ደግሞ እንዲህ ምን ፈልጋቸዋል፣ ምን ያስፈልጋቸዋል መባሉ ራሱ ይሄ በቃ መወለድ ነው። እኔ በበኩሌ በጣም ነው ደስ ያለኝ። አርሶ አደር አቅፈን ከተማውን ማሳደግ እንደምንችልና አርሶ አደር ለዚህ ከተማ የምግብ ዋስትና ነው በሚል በማመን በበሬ ከምናርስ ትራክተር አቅርበን እንረስ በሚል ዛሬ ትራክተር ይዛ መጥታለች ከንቲባዋ። እኛ እርሻ በበሬ ነበር የምናርሰው እና በተደጋጋሚ በበሬ ሲታረስ ድካም አለው። ትራክተር ግን እንደዚህ ቀርቦልን ስናርስ ደግሞ ብዙ ለውጦችን ማምጣት እንችላለን። ምርጥ ዘርም ጭምር ነው ይዛ የመጣችው። ማዳበሪያ ይዛ መጥታለች። በፊት ግን ማዳበሪያ ለመግዛት ኦሮሚያ ክልል ሄደን ነበር የምንገዛው። ከዚህ እስከ ገላን በሜር ነበር የምንገዛው። ምክንያቱም እንደ አዲስ አበባ አርሶ አደር የለም ተብሎ ስለሚታሰብ ማዳበሪያም አይቀርብም ምርጥ ዘርም አይቀርብም ነበር። ዛሬ ላይ ግን ምርጥ ዘርም ቀርቦልና ማዳበሪያም ድጋፍ ተደርጎልና የከተማ አስተዳደሩ አርሶ አደር ለሚገኝባቸው ስድስት ክፍለ ከተሞች ለእያንዳንዳቸው አንዳንድ ትራክተር፣ የምርጥ ዘርና ማዳበሪያ ደግሞ ለሁሉም አርሶ አደሮች ሰጥቷል። የከተማ ግብርና በሚከናወንባቸው አምስት ክፍለ ከተሞች ደግሞ የውሃ ማጠጫ ፓምፖችን አስረክበዋል። በከተማዋ የመኸር እርሻ ንቅናቄን የግብዓት ድጋፎችን በማቅረብ ያስጀመሩት ምክትል ከንቲባ አዳነች አቤቤ ኢትዮጵያ ባሸነፈችበት ማግስት የምንቀበለው የዘንድሮው ክረምት ለእኛ ልዩ ነው ብለው ይህን የድል ጅማሮ በምርታማነትም ሊደገም እንደሚገባው ለአርሶ አደሮቹ ገልጸዋል። ራሳችን ሰርተን አምርተን ራሳችንን እንችላለን። ዛሬ ቆርጠን ልንነሳበት የሚገባው ትልቁ ጥሪ፣ ትልቁ ምዕራፍ፣ ትልቁ የቤት ስራ ደግሞ ይሄ ነው። ይህንን የቤት ስራ ትላንት ምርጫ ላይ ባየንባችሁ ወኔ፣ ትላንት ባየንባችሁ በእንችላለን ያ ትልቅ ቆራጥነት መንፈስ በስራ ላይ ልናያችሁ እንፈልጋለን። ምክትል ከንቲባ አዳነች አቤቤ ለጠንካራና አርያ ተብለው ለተለዩ ስድስት ሴት አርሶ አደሮችም የጄኔሬተር ድጋፍን አድርገዋል። የሰባት ልጆች እናት የሆኑት አርሶ አደር ዘውዲቱ አሰፋ ደግሞ አንዷ ናቸው። ያው ልጆችን አሳድጌያለሁ። 18 ዓመት ባለቤቴ ከሞተ ጀምሮ እስካሁን እያረስኳለሁ፣ ታገላለሁ፣ አርሳለሁ፣ አመርታለሁ። በሱ ነው የምትተዳደረው። አንዱም ተመርቆ እንጅረን ነው። ሌሎቹም በቃ ትንሽ ትንሽ ስራ ይዘዋል። ያልደረሱ ደግሞ የሚማሩ ናቸው። ሶስት የሚማሩ አሉኝ። እንደዛ ነው ልዬ ጄኔሬተር ተሰጥቶኛል። ከንቲባ አዳነች አቤቤ ተሰጥቶኝ ደስ ብሎኛል። አሁን እንደ ድንገት ነው። ያውም አሞኝ እኔ ዛሬ አልሄድም ብየው ልጁ ቀስቅሶ ነው ለግድ ያመጣኝ። እንደዚህ ለሁሉም ይድረሰው። ለደካማ እንደዚህ መጠየቃቸው በጣም ጥሩ ነው። ብዙ ጠንካራ ሴቶች አሉ። የተወሰኑትን ሞዴል አርሶ አደሮች ቤት ውስጥ ገብተን አይተናቸዋል። ብዙ እንዳሉ እናውቃለን። ከነሱ በተጨማሪ እየጣሩ ልጆቻቸውን የሚያስተምሩ አርሰው ከራሳቸው ተርፈው ለገበያችን ለከተማችን ጭምር ምርትን የሚያቀርቡ እነሱን ለማበረታታት ነው። ሌሎቻችሁም ስራችሁን በዛ ደረጃ አጠናክራችሁ የሚታይ ስራ ስታደርጉት እየመጣን እንጎበኛችኋለን። አሁን ተስፋ አለን። ያው በጎረቤትም እያየን ነው።
እናሰራለን እንመረታለን። እንደዚህ አጋዝ መንግስት ሰጥቶናል። እናመሰግናለን። የከተማ አስተዳደሩ በመዲናዋ የከተማ ግብርና ለማስፋፋትና አርሶአደሮችን ለመደገፍ የጀመረው ቁርጠኝነት ለበለጠ ስራ እንደነሳሳቸው የገለጹት አርሶአደሮቹ አሁን በሚታየው ለውጥ በርካቶችን ወደ ዘርፉ እየሳበ ነው ይላሉ። መሰል ድጋፍ ተጠናክሮ እንዲቀጥል በመጠየቅ አንኛውንም እየጠየቁን ነው። አሁን ባለሙያ ራሱ ቤት ድረስ መጥቶ ምን ያስፈልጋቸዋል ከብቶቹ እንዴት ነው ምናምን ይያሉ። ያ ራሱ ለኛ ሞራል ነው። በቃ በፊት እንደሌለን ነበር እና በጣም በጣም ነው እኔ በበኩሌ ደስተኛ ነን። ብዙ ጊዜ ወጣ ተሷደረ ግብርና ከአዋጭነት የለውም ብሎ ያስባሉ ብሎ ነው የሚያስቡ። እኛ ግን ተምረን ተመለሰን ነው ደርሻ ይገባን። በርሻ አርሰን ኢንቨስትመንት እንደምናደርግ ደግሞ ተስፋ አለን። እንደወጣት አላማም አለን። ይሄን ስታረጉ ምንም እንደ ከተማ አስተዳደር የምንሰስተው ነገር የለም። የልማት ኃይሎችን እናስተባብራለን፣ ከጎናችሁም ቆማለን፣ እናንተንም እናስተባብራለን፣ እንደግፋችኋለን። ውጤታማ መሆን ከትጋት እንደሆነ እያሳየን እንሄዳለን። ትጋታችን ከምንጊዜውም በላይ ይቀጥል።